የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ አፍሪካ በአለም ሰላምና ደህንነት ሚናዋን እንድትወጣ ጥሪ አቅርበዋል በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ላይ ንግግር ያደረጉት አንቶኒዮ ጉተሬዝ የአፍሪካን ተሳትፎና አመራር በአለም አቀፍ የሰላምና የጸጥታ መዋቅር ውስጥ ማካተት ያስፈልጋል ብለዋል ከሁለተኛው የዓለም ጦርነት በኋላ የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጨምሮ የዓለም አቀፍ አስተዳደር ዘዴዎች የተነደፉት በወቅቱ ብዙ የአፍሪካ ሀገራት የቅኝ ግዛትን ሰንሰለት በመጣል ላይ በነበሩበት ወቅት እንደነበር አስታውሰዋል ከሁለተኛው የዓለም ጦርነት ማግስት ጀምሮ ለምን ቢለወጥም አለም አቀፍ ተቋማት ግን ባሉበት ናቸው ብለዋል በጸጥታው ምክር ቤት የአፍሪካ ዓለም አቀፈ የደህንነትና የልማት ችግሮችን ለመፍታት ያላትን ሚና አስመልክቶ እንዳሉት በአሁኑ ጊዜ የአፍሪካ ሀገራት በዚህ ምክር ቤት ጭምር በድርድር ጠረጴዛ ላይ መቀመጫ መከልከላቸውን ቀጥለዋል ሲሉ አፍሪካ ትኩረት እንዳጣች ገልጸዋል በመሆኑም አፍሪካ በአለም ና ደህንነት ድምጿን ማሰማት እንደሚገባት ገልጸው ይህንን እውነት ማድረግ የሚቻለው የአፍሪካ ሀገራት በኩልነት በአለም አቀፍ የአስተዳደር መዋቅር ውስጥ መሳተፍ ሲችሉ እንደሆነ አስረድተዋል በጸጥታው ምክር ቤት አናሳ የሆነውን የአፍሪካን ቋሚ ውክልና ማስተካከል እንዲሁም የዳ ያያዝን ማሻሻልን ጨምሮ የዓለም የገንዘብ ስርዓት መስተካከል እንዳለበት ጠቁመዋል በአፍሪካ ያሉ ግጭቶች አብቅተው አጉሪቷ ሰላም ማግኘት አለባትም ብለዋል የተባበሩት መንግስታት ድርጅት የአፍሪካን ሰላም ለማስፈን የሚደረገውን ጥረት ሙሉ በሙሉ እንደሚደግፈው አንስተው ይህም በአፍሪካ ህብረት የትኩረት ማዕከል በሆነው የጠመንጃ እንቅስቃሴን በማስወገድ እንደሆነ አንስተዋል እንደ ዥኖዋ ዘገባ የአፍሪካ ህብረትና የተባበሩት መንግስታት ድርጅት ግጭቶች ከመባባሳቸው በፊት ለማርገብ ከተከሰቱም በብቃት ለመ መቆጣጠርና መፍትሄ ሲያገኙ ደግሞ ዘላቂ ሰላም ለመፍጠር በጋራ መስራታቸውን እንደሚቀጥሉ ተናግረዋል